አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንደናችሁ ውድ ተመልካቾቼ፣ ረመዳን ስራ እንዴት ይዟችኋል? የዛሬው ስራዬ ከብሳ ነው። ወደ አሰራሩ እንሂድ። ሰላም ውድ ተመልካቾቼ፣ ዛሬ ይዤላችሁ የመጣሁት ቀላል የከብሳ አሰራር ነው። እዚህ ላይ ሽንኩርት፣ ነጭ ሽንኩርትና ዘይት ነው ያለው። ይሄን በደንብ ጠብሰዋለሁ። ለጥቄ እዚህ ላይ የማደርገው በአራት ሳህያ ነው። እዚህ ላይ እንደምታዩት የወረቀት ቃር እና ግርፋ፣ ሄል፣ ቁርንፉድ አለኝ። በነገራችን ላይ እነዚህን በአራቶች ማጠብ እንዳትረሱ። እኔ አጥቤ ነው የጨመርኩት። በተለይ ይሄ ወረቀቱ የሩዙ ቆሻሻ አለው እና ማጠብ እንዳትረሱ። ይህንን አብሬ ለተወሰነ ለአንድ ደቂቃ ያህል አብሬ ጠብሰዋለሁኝ። በመቀጠል እዚህ ላይ እንደምታዩት ግማሽ ካሮት የተበሸረ ወይም የተቆራረጠ እናንተ እንደተመቻችሁ ማለት ነው። እዚህ ላይ ፍርፍር ሮሚ እንደዚህ አድርጌ ቆረጥ ቆረጥ ያደረኩት ማለት ነው። የምፈልገው ጣዕም እንዲሰጠኝ ብቻ ነው እንጂ ለሌላ ምንም አልፈልገውም። በኋላ ወጣ ካሮት ይህንንም ለአንድ ደቂቃ ያህል አብሬ ጠብሳቸዋለሁ። ከዚህ በመለጠቅ ዶሮዬን አጥቤ አዘጋጅቻለሁ። እሱን ጨምራለሁ። እንደምታዩት ዶሮዋን በሀል በሎሚ በተለያየ ነገር ጽድት አድርጌ አጸዳጅቻታለሁ ማለት ነው። እንደምታዩት ይሄ በቂ ነው። ሽታው ምናምን በጣም አሪፍ ነው። በዚህ አርጋፊ አሁንም ጠብሰዋል የተወሰነ። ውድ ተመልካቾቼ እንደምታዩት ለአምስት ደቂቃ የሚሆን ዶሮውን እያገላበጥኩኝ እንደዚህ በዚህ መልኩ ጠብሸዋለሁ ማለት ነው። አሁን በመቀጠል የማደርገው እዚህ ላይ በአራት የተለያዩ ቅመሞች፣ አንድ የሻይ ማንኪያ እንዲሁም ኩርኩም እንዲሁም ከሞን እና ኩዝበራ ጨው ነው ያደረኩት። ከብሳ የተቀመመ ቅመም ከሌላችሁ ኩርኩምና ምንድን ነው አፎን ኩርኩም ደግሞ ሁለቱ ነው ለከብሳ አስፈላጊው። ሁለቱ ቅመሞች ከሞን፣ በተለይ ከሞን ይወዳል ከብሳ። አሁን ይህ ዶሮ ጋር ጣዕም እንዲሰጠኝ አሁንም ይሄንን ለአንድ ለአምስት ደቂቃ ያህል አብሬ አዋህደዋለሁኝ። ዶሮ የተለየ ጣዕም እንዲሰጠኝ ማለት ነው። በመቀጠል እዚህ ላይ ቲማቲም አለኝ። ቲማቲሜን እጨምራለሁ ማለት ነው። ፍሬሹ ካላችሁ አንድ አራት ፍሬ፣ ፍሬሹ ከሌላችሁ ደግሞ ቲማቲም የፍሬው አንዱን ታደርጋላችሁ። ሰልሳ አልጨምርም። በነገራችን ላይ ሰልሳ አታብዙ። ምግብ ላይ ምግብ ያበላሻል። ሰልሳ ጣዕሙን ይቀይረዋል። አሁን ይህንን ለተወሰነ ያህል አብስለዋል ማለት እንዲዋሃድ አድርገውና ከዛ ውሃ ጨምራለሁ ማለት ነው። እንደምታዩት በደንብ ተዋህዶልኛል። አሁን ሎሚ ጨምርበትና ውሃዬን እጨምራለሁ። በነገራችን ላይ እንደነገርኳችሁ እንደዚህ አይነቶች ቅመሞችን ማጠብ እንዳትረሱ። አንድ ማጅ ጨምሬያለሁ ዶሮ ስለሆነ። ስጋ ከሆነ ግን ማጅ አልጨምርም። ዶሮ ስለሆነ አንዲት ማጅ ጨምሬያለሁ ጣዕም እንዲሰጠው። ይህንን ሽታው ማሻላ ተባረከላ። በጣም ቆንጆ በቃ የሆነ ከብሳ ነው። አሁን ወደሚቀጥለው ስራችን አገኙት። ይህን ሶሳችን ለምን እንደምትመለከቱት ቆንጆ ሆኖ ተዋህዶልናል። ውሃ ነው የምጨምረው። ውሃ ዶሮ ላይ አይበዛም።
እንደ ሮዛችሁ መጠን ነው የምትጨምሩት። ለእኔ በቂ ነው። በቃ ሶሱ በዚህ መልኩ ተጠናቋል። ጨዋችንን ቀምሰን ማስተካከል ነው። ከዚህ በኋላ የሩዛችንን መጠን መጨመር ነው ማለት ነው። አብረን እንመልከት። ሰላም ውድ ተመልካቾቼ፣ መልሼ መጥቻለሁ። አሁን ደግሞ ዶሮዋ በጣም በስላልኛለች፣ አወጣታለሁ ማለት ነው። ነገር ግን ዶሮ ማውጣት የማይፈልግ ሰው ዶሮዋ በደንብ ከመብሰሏ በፊት ሩዙን መጨመር አለበት። እኔ ማውጣት ስለምፈልግ አውጣዋለሁ ሁሉንም ማለት ነው። እኔ መልኩ አውጥቼዋለሁኝ። አሁን ያጠብኩትን ሩዝ በስማት ይጨምራለሁ። እኔ አጥቤ አልዘፈዘፍኩትም፣ ምክንያቱም ሩዝ ቶሎ የሚበስል ስለሆነ ማለት ነው። ውሃው እንዳይበዛባቸው ይሁን። ቅድም ምንም አይነት ውሃ አልጨመርኩም። እንደዚህ በቂ ታያቸዋል፣ ግማሽ ማለት ነው። ያው እንደ ሩዛችሁ መጠን ነው። ይህንን ቃሪያውን በፊት የጨመራችሁትን ከፈለጋችሁ አሁን ማሳት ትችላላችሁ። ከፈለጋችሁ በኋላ አብሮ ባይቀርብ ደስ ይላል። ጣዕም ብቻ ነው የሚሰጠው፣ ሌላ የሚያደርገው ጉዳይ። አሁን ከድነዋለሁኝ። ጨዋችሁን መቅመስ እንዳትረሱ። እንደምታዩት ሰዓቱን በጣም ቀንሻለሁ። አሁን ማድረግ ያለብኝ ከሩዙ ላይ የተወሰነ ዘይት እንደዚህ ከላዩ እያነሳሁኝ ዶሮ ላይ ያደርግበታል። ለምን መሰላችሁ የሚጠቅመን? እንደምታዩት ማለት ነው። ለምን እንደሚጠቅም ታውቃላችሁ? ዶሮ አሪፍ ከለር፣ ወርቃማ ከለር ይሰጣል። ሌላ የሚሰጠው ነገር የለም። ሁሉንም በዚህ መልኩ አደርግበታል። እንደምታዩት ሩዛችን ቆንጆ ከለር ሰጥቶ እንደዚህ ውሃውን መጠጥ ካረገ በኋላ እንትን ዘቢብና ቅድም ግማሹን ካሮት ጨምሮ ያልኳችሁትን ያስቀራችሁትን ከላይ ትጨምሩበታላችሁ። አሁን በግልጽ ራፍ ነውና እንዲበስል አድርገዋለሁ ማለት ነው። ዶሮውንም በተመሳሳይ መልኩ ከላይ መረቅ አድርጌበት ቆንዶ በርበሬ አድርጌበታለሁ። እገለብጠውና በግልባጩ ገልብጬው ከታች ብቻ ነው እሳት የማደርግበት፣ ኦቭን ውስጥ አድርገዋለሁ። አብረን እንከታተል። እሳቱን በጣም ቀንሼው በዚህ መልኩ በአልሙኒየም ወረቀት አፍኜ አስቀምጨዋለሁ ማለት ነው። እንዲበስል አድርጌዋለሁ ለ30 ደቂቃ ያህል በቂ ነው። ዶሮዋንም እንደምታዩት ከታች ብቻ እሳት አድርጌ ኦቭን ውስጥ አስገባታለሁ በዚህ መልኩ ማለት ነው። በመጨረሻም አብረን እናየዋለን። በመጨረሻው ውድ ተመልካቶች አሁን ሁሉም ነገር ያይዘናል። በመጨረሻው እዚህ ዝብድ አለ እና ትንሽ ዘይት አድርጌ ያለው ከላይ የማደርገው የተለያየ ሙከሰራ ካላችሁ ሜል ወዝ አደርጋለን። ይህን እንደዚህ ያደርጋለሁ። ሌላም አለ ጨምራለሁ፣ ወርቃማ እስከሚሆን ድረስ ብቻ። ሌላም የሮዝ አይነት ጨምሬያለሁ። ያላችሁን ጨምሩ። ሎዙን ብቻ ማድረግ ትችላላችሁ። ትንሽ የዘቢብ ጨምሬያለሁ። እንደዚህ በቂ ነው። ወርቃማ ሲሆን ማለት ነው። ሩዛችን ውስጥ የሚየው አዎ፣ ማሻላ ከ30 ደቂቃ በኋላ ይህን ይመስሏል። አሁን ወደ ጣውላ ነው። ኢንሻላ ተባረከላ። እንደዚህ ሆኖ ወጥቷል። ማሻላ ማሻላ። እንደዚህ አድርጋችሁ ሰርታችሁ እንደምታዩት እንደምታዩት ዶሮም እንደዚህ ቀይ ሆኗል።